ምን እንደናችሁ? አይኔ ነኝ ከኢንስፓየር አበሻ። እንኳን ወደ ኢንስፓየር አበሻ በሰላም መጣችሁ። እዚህ ስላያችሁ እጅግ በጣም ደስ ብሎኛል። በዛሬው ዕለት ላወራችሁ የፈለኩት ነገር አንድ ቅርብ ጊዜ ያየሁት ሙቪ ነበር። በጣም ቅርብ አይደለም፣ አንድ አመት ሳይሆን አይቀርም። እና ሙቪው ምን አይነት መሰላችሁ? እናትና ልጅ ሆነው የሁለቱ ታሪክ ነው በአጠቃላይ የሚታየው ማለት ነው። እና ሙቪውን ሳየው ዝም ብዬ ነበር እያየሁት፣ ማለት መጨረሻውን ለማወቅ ማለት ነው። ግን መጨረሻ ላይ ሲደመድሙ የሰጡት አረፍተ ነገር ነው እናንተ ጋር እንዳመጣ ያደረገኝ ማለት ነው። ምንድን ነው? እናትየዋ በጣም አቢዩሲቭ ነበረች ለሴት ልጇ ማለት ነው። አንዲት ሴት ልጅ ነው ያለቻት፣ ብቻዋን የምታሳድጋት እና የመጨረሻ ማለት ነው። እዛ ሙቪ ላይ ምናልባት ያያችሁት ሰዎች ካላችሁ ሙቪ ልታስታውሱ ትችላላችሁ አሁን ስገልጽላችሁ። እዛ ሙቪ ላይ እናትየዋ በጣም ክፉ ናት። ክፉ በቃ ልነግራችሁ አልችልም ክፋቷ። ልጅቱን ጧት ማታ እንደረገመቻት ነው። ትንሽ ቆይታ ከመጣች ልጅቱ ኦልሞስት የመደብደብ ያህል ነው የሚጮህባት። ከህፃነቷ ጀምሮ ሰላም ትነሳታለች። ትንሽ ከፍ ስትል ደግሞ ሰው አጠገቧ ቆሞ በተለይ ወንድ ነገር ቆም ብሎ ሰላም ካለ ካናገራት እናትየዋ ልትደባደብ ነው የምትደርሰው ከዛ ሰው ጋራ። እንደገና ደግሞ ልጅቱንም ትደበድባታለች። ብቻ በአጠቃላይ በጣም አቢዩዝ ያደረገቻት ልጅቱ በቃ ሁሌ እንደተሸማቀቀች ነው፣ ሁሌ እንዳፈረችባት ነው። ከዛ ትልቅ ሆነች፣ ዩኒቨርሲቲ ግራጁዌት አድርጋ ስራ ጀመረች ማለት ነው። ስራ ጀምራ እየሰራች እያለ ስራ ቦታ ድረስ የመጣች ታሳፍራታለች። በቃ ያላረገቻት ነገር የለም። ልጅቱ እድሜ ልኳን ጓደኛ መያዝ አትችልም። ኤኒታይም ጓደኛ ስትይዝ በቃ ሰልባ ኦልሞስት የመደባደብ ያህል ጮሃ ታባረራቸዋለች። እና መጨረሻ ላይ ሙቪው የሚያልቀው በምንድን ነው መሰላችሁ? የሆነ ሰው ትይዝ እና ይሄ ሰው ግን በጣም የሚገነዘባት የሚረዳት ሰው ይሆናል እና ቤቷ ድረስ ይሄዳል። በግ እየገዛ ይሰጣታል እናትየዋ። በቃ እናትየዋ በጣም ቆንጆ ትሪት ያደርጋታል። እንደዛም ሆኖ በጣም ታሰቃየዋለች ሰውየውን እና መጨረሻ ላይ ብቻ በሆነ መተማመን ምናምን ካይንድ ኦፍ ትቀበለዋለች ሴትዮዋ በስንት አማላጅ ምናምን እና ልጅቱን ያገባታል ማለት ነው ሰውየው። እና ብቻ ዞሮ ዞሮ ካይንድ ኦፍ የእናትና የልጅ ሪሌሽንሽፕ ትንሽ ብዙ ሳይሆን በጣም ትንሽ እየተሻሻለ በጣም ትንሽ በቃ እኔ እንጃ አቢስ ማረባ እናትዮዋ ብዙም አልተቀየረችም፣ ግን ትንሽ እየተሻለ መጣ። ትንሽ የሆነ ደግ እየሆነች ነገር መጣች። እንዲሁም ልጅቱ መሀል ላይ በቃ ጠፍቻለሁ ጥዬሽ ምናምናም ብላ ደብዳቤ ጽፋላት፣ ግን የትም አልጠፋችም ውላ ምናምን ተመልሳ መጣች እና ልጇ የጠፋች መስሏት በጣም አዝና ነበረ። ከዛ በኋላ ጠፍታ ከመጣች ወዲህ ነው እንደውም ናይስ የሆነችላት። እና በአጠቃላይ ብቻ ሙቪን አየሁት እና ሳይ የልጅቱን ጥንካሬ ምንድንች ልጅ የምታደርገው እያልኩ እያየሁ እየተመለከትኩ ነበር የሙቪውን መጨረሻ ማየት ማለት ነው ለማየት የሙቪውን መጨረሻ ለማየት። ከዛ መጨረሻ ላይ በምን እንደመደሙት መሰላችሁ? አሁን ወደ እናንተ እንዳመጣ ያደረገኝ ዋና ምክንያት ሙቪው ልክ ሲያበቃ በቃ እናትየዋ አለ ነው እናት በመሆኗ ያን ሁሉ ያደረገችው ልጅቷን ፕሮቴክት ለማድረግ ለልጅቱ ፍቅር ስትል እንደሆነ ነገር እና ቃል ለቃል የተባለው ነገር አላስታውሰውም፣ ግን የሚለው የነበረው እናት ሁሌም እናት ናት፣ ምንም ትሁን ምን እንደዚህ ነገር ነው የሚለው የመጨረሻው ሴንቴንስ ማለት ነው የሙቪው። እና ሻክ ነው ያደረኩት ማለት ነው እኔ ማለት አንደኛ በጣም አበሳጨኝ። ምክንያቱም ልጅቱ ቦታ ላይ ሆናችሁ ብታዩት የምታረጋት ነገር ከልጅነቷ ጀምሮ የሰፈር ሰው ሁሉ ነው የሚስቅባቸው። እናትየዋን ድንጋይ ሁሉ ይወረውርባታል። መጣች መጣች ነው የምትባለው። እንደ ክሬዚ ነው ሴትዮዋ የምትታየው። በቃ የምታረገው ነገር በአጠቃላይ የኖርማል እናት ባህሪ አይደለም። እና ልጅቱ በዛ ሁሉ ቶርቸር ውስጥ አልፋ መጨረሻ ላይ ግን እናትየዋ ያደረገችው ማንኛውም ነገር እናት ስለሆነች ነው። እናት ሁሌም እናት ናት ተብሎ ጀስቲፋይ መደረጉ ለሰራችሁ ስራ አሳዝኖኛል እኔ ማለት ነው። ለምን ትክክል ስላልሆነ ማለት ነው። አይ ሆፕ እኔ አሁንም ብዙ ጊዜ ያጋጠመኝም ያየሁትም ነገር የምሰማውም ነገር ስለሆነ ነው። እኛ የሀበሾች አሁን አንዳንድ ጊዜ ክፉ እናቶች አሉ፣ ክፉ አባቶችም አሉ፣ አስተዳደጋችን ችግር አለው ምናምን ብዬ ስናገር ዝም ብዬ ከራሴ ተነስቼ አይደለም። በጣም የብዙዎቻችሁንም ድምፅ ስለምሰማ ያየሁትም ብዙ ነገር ስላለ ነው። እና ብዙዎቻችን በዛ እንስማማለን፣ ግን አልፎ አልፎ ኮሜንት ያገኛል። እንደኛ ደግሞ በፍቅር ያደጋለ እንደኛ ደግሞ ልዩ ፍቅር ተሰጥቶት ምናምን የሚሉ ነገሮችን እሰማለሁኝ። እና እርግጥ ነው ሁሉም ሰው ፍቅር ሳይሰጠው አደገ ለማለት ፈልጌ አይደለም። የሁሉም ሰው አስተዳደግ ደግሞ ከባድ ነው ለማለት ፈልጌ አይደለም። ግን ምንም ጥርጥር የለውም የኛ ህብረተሰብ በጣም ብዙ ነገር እንደሚቀረው
እኔ መጠራጠር ያለብን አይመስለኝም በአስተዳደግ ዙሪያ እና ሁሉም ባይሆንም ማጆሪቲው ግን እርዳታ ይፈልጋል እና እኔ እናትሽ ስለሆንኩ ነው ይሄን ያደረኩት ወይም እኔ አባትህ ወይም አባትሽ ስለሆንኩ ነው ይሄን ያደረኩት ከፍቅር ነው የሚል ማስረጃ ምንም ጥቅም የለውም። ልጆቻችንን አቢዩዝ ካረግናቸው በኋላ ልጆቻቸውን ከጎዳናቸው በኋላ በልጆቻቸው ማንነት ላይ ትልቅ ሚና ከተጫወትን በኋላ እውነት ለመናገር እኔ ስለምወድሽ ነው ይሄን ያደረኩት ማለት ልጆቻችንን አድናቸው በቃ ማለት ምንም በቂ ምንም አይነት ጀስቲፊኬሽን የለም ልጆቻችንን እኛ አቢዩዝ ለማድረግ ማለት ነው። በእርግጥ ያ ሙቪ ነው የህይወት ግን ሙቪም ቢሆን ግን ብዙ ጊዜ እኛ ህብረተሰብ ውስጥም እንደዛ ነገር ስላለ ነው። እናቴ እኮ ስለምትወደኝ ነው እንደዛ ያደረገችኝ የምትደበድበኝ የምትቀጠቅጠኝ የነበረው ስለምትወደኝ ነው እና እኔን ለማስተካከል ነው ማለት የሚሉ ሰዎች አሉ። እና ብዙ መንገድ አለ ልጆቻችንን ሳንቀጠቅጥ ሳንደበድብ ሳንጮህባቸው አቢዩዝ ሳናደርጋቸው ሳንሰድባቸው ከሌላ ሰው ጋር ሳናወዳድራቸው ፍቅር ብቻ ሰጥተን ልናስተካክላቸው መቀጣጥም ካለባቸው እነሱን ኢሞሽናሊ በማይጎዳ መልኩ ፊዚካሊ በማይጎዳ መልኩ ትክክለኛ አቀጣጥ ቀጥተን ወይም ደግሞ ሽልማት እየሰጠን እነሱን ኢንካሬጅ አድርገንም ቢሆን መስመር ልናስይዛቸው እንችላለን። ስለዚህ አይ ሆፕ የምናረጋውን ነገር እኔ እናትሽ ስለሆንኩ ስለምወድሽ ነው ደፊት ይገባሻል ይላል ጀስቲፋይ ያደረግን ልጆቻችንን አይ ሆፕ አንጎዳቸው ብዬ ተስፋ አረጋለና ምናልባት ከዚህ ሙቪ አንድ የተማርኩት ነገር ቢኖር ምንድነው እዛ ጋ የተደረገው ነገር ትክክል እንዳልሆነ እና ተቀባይነት እንደሌለው እኔ የተማርኩት እኔ በበኩሌ ማለት ነው። እና ያ ሙቪ ግን ጀስቲፋይ አድርጎ ማሳለፉ ግን ትንሽ አበሳጭቶኛል። ምክንያቱም ይሄን ሙቪ የሚያዩ ሰዎች እና እንዲህ አይነት ነገር በልጆቻቸው ላይ የሚያደርጉ ሰዎች ያ እውነት እንኳን እኔም ልጄ ላይ እኮ ባደረግም ግን እኮ ልጎዳት አይደለም ያ ሙቪው ራሱ እንኳን እኔ ትክክል እንደሆንኩ መሰከረ እንዳንል ብዬ ነው። አይ ሆፕ ትንሽ አግኝታችሁበታል ብዬ አስባለሁ። ዛሬ ሼር ያደረኩትን ነገር የሰጣችሁን ጊዜ እጅግ በጣም አመሰግናለሁ። በጣም ነው የምወዳችሁ። ሁሌም እንደምታደርጉት ይሄን ቪዲዮ ሼር ብታደርጉት ደስ ይለኛል። መልካም ቀን። ቻው።